ውድ የአዳ ቴክኖሎጂ ቲፕ ተከታታዮች እያላችሁ በሰላማችሁ ይብዛ። ከዚህ በፊት ወደ SPSS ሶፍትዌር ዳታዎችን እንዴት ማስገባት እንደምንችል አይተናል። ዛሬ ከሱ በተጨማሪ እንዴት አድርገን ኖርማል ዳታዎችን በቀላሉ ማስገባት እንችላለን። ግን እነዚህ እንደ ላይከር አይነት ዳታዎችን እንዴት ማስገባት እንደምንችል በባለፈው ቪዲዮ አዳል ተደረገም ዛሬ ስለሱ የተወሰነ ነገር እናወራለን ማለት ነው። ቀለል ባለ መልኩ ይሄ ላይከርት ዳታ የምንላቸው 3 5 7 አይነት ጥያቄዎችን በአንድ ላይ መያዝ የሚችሉ ዳታዎች ናቸው ማለት ነው። ለምሳሌ ኢምፖርታንት፣ ኖት ኢምፖርታንት፣ ኒውትራል የሚሉትን የሚይዙ ወይም ደግሞ ሳቲስፋክተሪ፣ ኖት ሳቲስፋክተሪ፣ ኒውትራል እንዲሁም ደግሞ ሌሎች ደግሞ ለምሳሌ አግሪ፣ ዲስአግሪ የሚሉትን ደግሞ ስትሮንግሊ አግሪ፣ አግሪ፣ ኒውትራል፣ ዲስአግሪ፣ ስትሮንግሊ ዲስአግሪ የሚሉትን ጥያቄዎችን የሚይዙ አይነት ዳታዎች ናቸው ላይከርት ዳታ የሚባሉት ማለት ነው። እነሱ ዳታዎች እንዴት አድርገን ወደ SPSS ማስገባት እንችላለን? እንደ ሌሎች ዳታዎች ማስገባት ይቻላል። ግን ለምሳሌ ዳታው ሲወጣ ለምሳሌ እዚህ ጋር የምታዩት የአንድ ተቋም ለምሳሌ የትምህርት ሴክተር ውስጥ ላይ ተማሪዎቹ ሳቲስፋክሽናቸውን ለመግለጽ የተዘጋጀ መጠይቅ ከፋሲሊቲ እና ከኮርስ አንፃር የተዘጋጀ ነው ማለት ነው። አሁን SPSS ላይ ስንሞላ እነዚህን ነው። ለምሳሌ በፋሲሊቲ ስር ላይብራሪ አለ፣ ኢንተርኔት አለ። በኮርስ ስር ደግሞ ኮርስ ዲሊቨሪ አለ፣ ኦዲዮ ቪዥዋል ኢኩፕመንት አለ፣ እንዲሁም ደግሞ ኮርስ ማቴሪያል አለ ማለት ነው። ወደ SPSS የምናስገባቸው ላይብራሪ፣ ኢንተርኔት፣ ኮርስ ዲሊቨሪ፣ ኦዲዮ ቪዥዋል ኢኩፕመንት እና ኮርስ ማቴሪያል የሚሉትን ነው ማለት ነው። ፋሲሊቲ ወይም ደግሞ ኮርስ የሚለውን ማስገባት አንችልም። እሱን ለምሳሌ ላይብራሪ እና ኢንተርኔት እንዴት አድርገን በፋሲሊቲ ውስጥ ማስገባት እንችላለን? ፋሲሊቲ ውስጥ አስገብተን እንዴት አድርገን ዳታውን አናላይዝ ማድረግ እንችላለን የሚለው ነው ማለት ነው የምናየው። how to insert Likert data into SPSS በቀላሉ እንዴት ማስገባት እንደምንችል እናያለን ማለት ነው። ስለዚህ ይቺን ራሷን ወደ SPSS አስገብተን እናያለን ማለት ነው። በመጀመሪያ SPSS እንከፍታለን። SPSS ከከፈትን በኋላ ቫሪያብል ቪው ላይ እንገባለን ማለት ነው። ቫሪያብል ቪው ላይ እንገባለን ማለት ነው። የመጀመሪያው ስም ላይብራሪ ነው። ሌብል ማድረግ ይቻላል። ላይብራሪ ሰርቪስ ቫልዩ እንስተው። ለምሳሌ አንድ ቁጥር strongly agree አድ እናደርጋለን። ሁለተኛ agree፣ ሶስተኛ ኒውትራል፣ አራተኛ disagree፣ አምስተኛ strongly disagree። ከዛ ኦኬ እንላለን ማለት ነው። ኦኬ እንልና ሌሎችንም ልክ በዚህ ተመሳሳይ እንሞላለን ማለት ነው። እንደምታዩት ዳታዎችን አስገብቻለሁ ማለት ነው። ኢንተርኔት ገብቷል፣ ላይብራሪ ገብቷል፣ ኮርስ ዲሊቨሪ፣ ኦዲዮ ቪዥዋል ኢኩፕመንት፣ ኮርስ ማቴሪያል የሚሉትን አስገብቼለታለሁ ማለት ነው። ወደ ሶፍትዌራችን ማለት ነው። አሁን ይሄን ካስገባሁለት በኋላ ወደ ዳታ ቪው እንመለሳለን ማለት ነው። ዳታ ቪው ስንመለስለት ላይብራሪ አለ፣ ኢንተርኔት አለ፣ ዲሊቨሪ አለ፣ ማቴሪያል፣ ቪዲዮ አለ። እዚህ ጋር ያስቀመጥኩት ዲሊቨሪ የሚለው ኮርስ ዲሊቨሪ የሚለው፣ ማቴሪያል የሚለው ደግሞ ኮርስ ማቴሪያል እንደምታዩት ኮርስ ማቴሪያል ይላሉ። ቪዲዮ የሚለው ደግሞ ቪዲዮ፣ አውዲዮ ቪዲዮ
ሪክሩትመንት የሚለውን ይወስዳል ማለት ነው 10 ተማሪዎችን ወይም ደግሞ 10 የዚያ ኮሌጅ ወይም ደግሞ ዩኒቨርሲቲ ወይም ደግሞ የትምህርት ተቋም ውስጥ ያሉ ሰዎችን ለመጠየቅ ፈለኩ ብል የምፈልገውን እንሰጣለሁ ማለት ነው እንደ ሳምፕል ስለምንወስደው ማለት ነው 10 እንሰጣለን ማለት ነው 10 እንሰጣለን ራንደምሊ ብዬ 10 እንሰጣለሁ ማለት ነው ልክ በዚህ መልኩ 10 ሳምፕሎችን ወስደናል እንደምታዩት 10 ሳምፕሎችን ሰጥተውት ማለት ነው 10 ሳምፕሎችን ላይብራሪ ኢንተርኔት ዴሊቨሪ ማቴሪያል ቪዲዮ ኢንተርኔት እና ላይብራሪ በፋሲሊቲ ኮርስ ዴሊቨሪ ኮርስ ማቴሪያል እንዲሁም ደግሞ ቪዲዮ ቪዥዋል ኢኩዊፕመንት የሚሉት በኮርስ ውስጥ የተካተቱ ናቸው ማለት ነው አሁን የዘረዘርናቸው ነገሮች ላይብራሪ ኢንተርኔት ምናምን የሚሉ ናቸው ግን እኛ ዳታውን ማግኘት የምንፈልገው በፋሲሊቲ እና በኮርስ ውስጥ ነው ማለት ነው ዳታውን አናላይዝ ስናደርግ በኮርስ እና በፋሲሊቲ ነው መቻል አለበት ማለት ነው የዚህን ነው ዳታውን ኢንሰርት ማለት የምንፈልገው ስለዚህ ይሄን ለማድረግ ሁለት አማራጭ ይኖራል ማለት ነው ትራንስፈር ውስጥ እንገባና ኮምፒውት ቫሪያብልስ ይላል ማለት ነው ኮምፒውት ቫሪያብልስ የሚለው የሚመጡልን ሁለት ቴብል ነገሮች አሉ እንደምታዩት እዚህ ጋር ትንሽ ውስብስብ ያለ ነገር ይመስላል ግን በጣም ቀላል ነገር ነው የመጀመሪያው ሳምፕል ለምሳሌ ኢንተርኔትንና ላይብራሪ በምን ውስጥ ለማካተት በፋሲሊቲ ውስጥ ለማካተት በመጀመሪያ ደረጃ ታርጌት ቫልዩን ፋሲሊቲ እንላለን ማለት ነው ኤፍሲ ያልኩት ሌብል ማድረግ ትችላላችሁ እዚህ ጋር ፋሲሊቲ ብላችሁ መጻፍ ትችላላችሁ እንዳለኝ ኤፍሲን ይዞ ይልኝ ካላችሁ ደግሞ ዩዝ ኤክስፕሬሽን አስ ኤ ሌብል የሚለውን ትወስዳላችሁ ማለት ነው እኔ አሁን ለጊዜው ዩዝ ኤክስፕሬሽን አስ ኤ ሌብል የሚለውን ወሰድኩ በኋላኛው ሌላኛውን ስለምጠቀም ማለት ነው ከዚያ ኒውሜሪክ ነው ኮንቲኒው አለ ማለት ነው ከዚያ በሁለት ሜትድ ነው እነዚህ ነገሮች ማስገባት የምንችለው አሁን የመጀመሪያው ሜትድ እናያለን ማለት ነው በመጀመሪያ ኦል የምትለዋን ክሊክ እናደርጋትና ከዚህ ጋር ክሊክ አድርገን ሚን እንፈልጋለን ማለት ነው ሚን ነው የምንሰራው ሚን እንፈልጋለን ማለት ነው ሚን የምትልችው መጣለችልን ማለት ነው ሚን የምትለዋን ክሊክ እናደርጋትና እቺን ቀስተን ጫናት እዚህ ጋር መጥቶ ቁጭልናል ሚን ብሎ ማለት ነው ሚን በቅንፍ ውስጥ ሁለት ጥያቄ ምልክቶች እነዚህ ጥያቄ ምልክቶች የሚያሳዩ ከዚህ ጋር ያለን ዳታ ወደዚህ ትራንስፈር እንድናደርግ ማለት ነው ለምሳሌ አሁን ላይብራሪው ወደዚህ ትራንስፈር አደረኩት ማለት ነው አሁን እቺኔቱን ሌላ ዳታ ካለኝ አሁን እቺ ጥያቄ ምልክት አጠፋትና ኢንተርኔት የሚለው ወደዚህ ትራንስፈር አደርጋለሁ ማለት ነው እንደምታዩት ላይብራሪ እና ኢንተርኔት በፋሲሊቲ ውስጥ አካተትኩት ማለት ነው ይሄን ካካተትኩ በኋላ ኦኬ ለዋለሁ ማለት ኦኬ ስለው ዳታው መጥቶ ቁጭ ይልኛል ማለት ነው ይሄ ቴብላችን ላይ ማለት ነው ይሄን እንጠቅማለን እንደምታዩት እዚህ ጋር ኤፍሲ ፋሲሊቲ ኢንተርኔት እና ላይብራሪ ሚኑ እዚህ ጋር ይቀመጥልናል ማለት ነው ሁለተኛው እነዚህ ዴሊቨሪ ማቴሪያል እና ቪዲዮ አውዲዮ ቪዥዋል ኢኩዊፕመንት ምንላቸው ደግሞ ለማካተት ኮምፒውት ቫሪያብል እንገባለን ይሄን ሪሴት እናደርገውና እዚህ ጋር ምን እናለን ኮርስ ማለት እንችላለን ማለት ነው ኮርስ ማለት እንችላለን ሌብል ለማድረግ እዚህ ጋር ራሱ ኮርስ እንለዋለን ማለት ነው ከዚህም ኮንቲኒው እንላለን ቀደም እዚህ ጋር ኦል ብለን ሚን ብለን ነበር ይሰራል አሁን በሌላኛው አማራጭ እንሰራለን ማለት ነው ይሄኛው አማራጭ እዚህ ጋር ክሊክ እናደርግና ብራኬትን ከፍትና ምን ፈልገው የት እናስገባው ወደዚህ እናስገባለን ለምሳሌ አሁን ኮርስ ዴሊቨሪ የሚለው መረጥኩና አድ አደረኩት ማለት ነው እዚህ ጋር ዴሊቨሪ ይገባል ማለት ከዚያ እዚህ ጋር እንደምታዩት የመደመር ምልክት ካለች መደመር እናደርጋለን ከዚያ ማቴሪያል እናስገባለን ማለት ነው አሁን መደመር እናደርጋለን ማለት ነው ከዚያ ማን ይቀርኛል አውዲዮ ቪዲዮ ይቀርኛል ማለት ነው እሱን አድ አደረግና ብራኬቱን ይዘጋና እነዚህ ሶስት ዳታዎች ናቸው በሶስት መካፈል መቻል አለባቸው ሲካፈል ለሶስት አደረገውና እነዚህ ዳታዎች በየበዙ በሄዱ ቁጥር ማካፈያቸው ለምሳሌ 4 ዳታ ቢኖር በኮርስ ስር ዳራት ይካፈላሉ ማለት ነው ለሶስት አካፍለውና ምን አደርጋለሁ ማለት ነው ኦኬ ለዋለሁ ማለት ነው ኦኬ ስለው ኮምፒውት ኮርስ ዴሊቨሪ ፕላስ ማቴሪያል ፕላስ ቪዲዮ ዲቫይድ ስር ያለው ይሄን ኮምፒውተር አድርጌለው ኤክስኪዩት አድርጌላለሁ ያለኝ ማለት ነው ስለዚህ ይሄን አጥፍተን ወደ ኤስፔሳችን ስንመለስ እናገኛለን ኮርስ በሚለው
ሚን ተሰርቶልን እናገኛለን ማለት ነው። እንደምታዩት 3.67 3.67 3 4 ሚል ዳታዎችን ማስገባት እንችላለን ማለት ነው። ስለዚህ በዚህ መልኩ እነዚህ ላይከርት ዳታዎችን ወደ SPSS በዚህ መልኩ ኢንሰርት ማድረግ እንችላለን። ቪዲዮውን ከወደዳችሁት ላይክ ሼር አድርጉ። ኮሜንት ካላችሁ ኮሜንት ቦክስ ውስጥ አስቀምጡልን። ይሰራልን ይደረግልን ወይም ደግሞ ይሄ ይስተካከል የምትሉት ነገር ካለ ኮሜንት ስር አስቀምጡልን። ቻናላችንን ሰብስክራይብ በማድረግ ተባበሩ። ለጊዜው ጨርሻለሁ። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ባይ ባይ።